እንዲህ እንዲህ ያለን አሁን ደግሞ እስቲ ልታወቃለን ወይ የሚለው ፕሮግራም የሚቀርብበት ሰዓት ላይ ደርሰናል። እንደው ለመሆኑ ከዛ በፊት ባለፈው ሳምንት ልሻል ልታወቃለን ይብለሽ ጠይቀሽኝ? አይ ይሄ ተጠናና ነበርል? አዎ ይሄ ተጠናናል። ምክንያቱም አንድ ቀን ይደርሳል። አይቀርም። ልጆች አሉ፣ ጓደኛሞች ስራ ባልደረቦች አሉ። ስለዚህ አንድ ቀን ይደርሳል ብለን ስለምናስብ ቀደም ብለን ብንተዋወቃለን ይመስለኛል። ጥያቄ ልጠይቅ? በሚገባ ራኬብ ቡና የምታፈላው ሳይሆን የምትጠጣው ስንት ሰዓት ላይ ነው ትባል? ይሄ እኮ ግራና ቀኝ የማይበት ነገር አይደለም። አብረን እኮ ነው የምንጠጣው። ልክ ቢሮ እንደገባን 4 ሰዓት ላይ እኔም አንቺም ቡና እንጠጣለን። ልክ ላይ ልክ አይደለም? እሺ ልክ ነው። ጭና ግንታታ። አሁን ደግሞ ሌሎች ጥንዶች እንግዲህ የሚጠያየቁበት የሚያወሩበት እንተዋወቃለን ወይ የሚባባሉበት ሰዓት ላይ ደርሰናል። ሃና ዮሐንስ ዝግጅት ብንመራቸው እንተዋወቃለን ወይ ልንባባል። የዛሬ ተወዳዳሪዎች ጥንዶች ናቸው። እስኪ ራሳቸውን ያስተዋውቁ። ጠብቁኝ፣ ራሳችሁን አስተዋውቁልኝ። ሄለን ወልደ ጻድቅ። ሄለን ወልደ ጻድቅ። ሄለን ወልደ ጻድቅ። ቴዎድሮስ ሀብተማር። እናንተ ራሳችሁን አስተዋውቁልኝ። እጸገነት አበበ። እጸገነት አበበ። እና ብሩክ ስዩ። ብሩክ ስዩ። ሶስተኛ ተወዳዳሪ ናኒ በልኝ። ናኒ በልኝ። ቴዎድሮስ አውግቸው። ቴዎድሮስ እንኳን ወደዚህ አዝናኝ ዝግጅት በሰላም መጣችሁ። ይሄ አዝናኝ ዝግጅት መሳቅ፣ ዘና ማለት፣ ስለ ፍቅራችን፣ ስለ ትዳራችን የምናወራበት ነው። ዝግጁ ናችሁ? ከእኔ ጋር በግልጽነት ልናወራ? አመሰግናለሁ። እስቲ ስለ ፍቅራችን እያወራን ፍቅር ውሃን እየተጎነጨን አብረን እንኖር። ዘና በሉ። ይሄ ውድድር ህጎች አሉት። ህጎቻችን ቀላል፣ ሁላችሁም የምታውቁት። በመጀመሪያ ዙር ባሎች እዚህ ከኔ ጋር ትሆናላችሁ። ሚስቶች ትንሽ ደቂቃ ውጭ ትቆዩና ለባሎች ሶስት ጥያቄ አቀርባለሁ። ስንመለስ እናንተ ስትመጡ ያንን ጥያቄ ደግማችሁ ከመለሳችሁ እያንዳንዳችሁ 5-5 ነጥብ። ሁለተኛው ዙር በተቃራኒው ባሎች ውጭ ትሆኑና ሚስቶች ከኔ ጋር ደግሞ ትንሽ ትቆያላችሁ። ስንት ጥያቄ? 4 ጥያቄ። አራተኛ ምንድነች? ሄሊ ቦነስ። አራተኛውን ጥያቄ የሚጠየቁት ሚስቶች ብቻ ናቸው። ባሎች ስትመጡ ያንን ጥያቄ ደግማችሁ ከመለሳችሁ እያንዳንዳችሁ 25 ነጥብ ታገኛላችሁ። ህጋችን ቀላል ነው፣ ሽልማቱ ግን ለየት ይላል። ስለዚህ ባልም ሚስትም ወገባችሁን ጠበቅ አድርጉ። የዛሬ ሽልማታችን የብር ሽልማት ነው። እንስቃለን፣ እንጫወታለን በነፃነት። ፍቅር ነፃነት ነው። ፍቅር ግልጽነት ነው። ትዳር ፍቅር ነው። ልክ ነኝ? አመሰግናለሁ። ለትንሽ ደቂቃ እባካችሁ ሚስቶች ውጭ ሆኑልኝ። ቴዲ ብሩክ። ቴዲ ሁለት ቴዲ ብሩክ ዳርና ዳር ተይዛል። የመጀመሪያው ጥያቄ ቴዲ ከአንተ ነው መጀመሪያ። አንተና ናኒ መንገድ ላይ የሄዳችሁ መቼም ቆንጆ ነው፣ አንተም ግን ከአንተ የተሻለ መልከ መልካም ቆንጅዬ ልጅ ሲያልፍ ናኒ ዞር ብላ ብታየው ምን ታደርጋለህ? ምን ትላለህ? ምንም። ኧረ የምታውቀው ከሆነ ጠይቃታለሁ። የምታውቀው ታውቃለች እንዴ ምናምን ብለህ በነፃነት ግልጽ ነን ያን ያህል እንደዚህ ምጫን ሴት ምጫን ወንድ አይደለሁ። ስለዚህ እንስቲ በምን አይነት ድምጽ ነው የምትጠይቃት? የምታውቀው ወንድ ከሆነ ግን እንደዚህ አይነት ባህሪ የለባትም። እንደ ድንገት እስካሁን ተከስቶ ስለማላውቅ ቢከሰት ታውቂዋለሽ? ታውቂዋለሽ እንጂ ታውቂዋለሽ አትላትም? አይ ኖ ኖ እሷ ካወቀች አውቀዋለሁ ብላ ነው የምትመልስልህ። ብሩክ። አቤት። ይኸው ነው ጥያቄ። እኔም እንደዛ ነው ጠይቃታለሁ። እንዴት ነው እንደዛ ማን እንደሆነ ጠይቃታለሁ። ማን እንደሆነ ችግር የለብንም፣ ሁለታችንም ዞረን ስለምን እኔ መቼ ችግር አለው አልኩኝ። እንዴ ያጠያየቁ ዘዴ ነው። ምን የምታውቂው ሰው አየሽ ምናምን ላት። አንቺ የምታውቂው ሰው አየሽ ነው አይደለም? በፈገግታ ቴዲ መጣውል። ዞር ብላ ካየችው ለምን አየሽው ወይም ደግሞ ታውቂዋለሽ? ይሄ ታውቂያለሽ ተደጋጋሚ የሆነ በቃ እሱን ነው የምላት እኔ ለምን ምናምን ብላ ለምን ዞረሻለሽ? ለምን አየሽው ወይም ደግሞ ታውቂዋለሽ? በቃ ይህንን ጥያቄ እጠይቃለሁ እንጂ ድምጻችን ላይ ቁጣ አይኖረው። ቁጣ አይኖረው። ሁለተኛ ጥያቄ ብሩክ፣ አበባ ትወዳለህ? ማን ይጠላል በለኝ። አበባ የሚወደድ ነገር ነው። የሚወደድ ነው በእርግጥ። ለመጨረሻ ጊዜ አበባ የገዛህላት መቼ ነው?
ለልደቷ ቀን ይመስለኛል። ለልደቷ ቀን አበባ ገዝተን ይሰጣል? አዎ። መቼ ነው? 2009 ግንቦት 20 ላይ አበባ ይሰጣት ይመስለኛል። ይመስለኛል ነው እሱና ያው ብዙ ነገር ስለሰጣው ለልደቷ አበባይ ኖሯል ሚል ግምት አለ። ስለዚህ አሁንስ የሚመጣው ግንቦት ስትረግመዋል? አዎ አይቀርም። መጨረሻ ይሰጣት የልደቷ ቀን ግንቦት ላይ። አዎ። ታዲያስ የቫለንታይን ዴይ ነው? ቫለንታይን እና አመት ምረቱን አላስታውስም። ብቻ ቫለንታይን ዴይ እንደሆነ ሁለት ዓመት እንደዚህ ከሶስት ዓመት እና ቫለንታይን ዴይ ያኔ ብቻ ቆመ እንዴ? ለምን ከዛ በኋላ አልተጋደመ? ከዛ ወዲህ አብረን መውጣት ጀመርን እና በዛ በወቅቱ ስራ ላይ ስለነበርኩኝ ማታ ሲገባ ነው ያንን ነገር ያደረኩት። ይዛ ስላልወጣ አበባ ይዘገባ። ታዲ ለመጨረሻ ጊዜ አበባ ይሰጣት መቼ ነው? ያ ላስት ኢየር ቫለንታይን። አሃ። ስለዚህ ይሄ ነገርኛ ሀገርም ተለምዷል ማለት ነው። ቫለንታይን አበባ ወዳለሁ እኔም። እርሶስ ለቫለንታይን ቀን ለሚስቶት ምን ሊሰጡ አሰቡ? እንግዶቼ አበባ መርጠዋል። ሚስቶች ሲመጡ ምን እንደሚሉ አብረን እንመልከት። ሶስተኛ ጥያቄ፣ ሳቅ ላይ እንዴት ነው? ብዙ ማልስቅ። አንተ አትስቅ? ሚስትስ በጣም ስለምትስቅ በሷ እያየው በቃ ሳቅን የሚጠላ ሰው አለ ማለት ነው? አዎ። ማለት ስልሽ እኔ ብዙ እንደዚህ ፈገግ ብዬ በጣም ኃይለኛ ሳቅ አልስቅም፣ ግን የሚያስቅ ነገር ካገኘ ስቃለሁ። ጥሩ። ባለቤት በጣም የምትወደውና የምታደንቀው ኮሜዲያን ማን ነው? ያው ብዙ ታደንቃለች ኮሜዲያን እንደዚህ። አሁን በዚህ ሳምንት ኮሜዲ ተሰው እንትን ላይ ተሰጦ ላይ ስንታየው በጣም እንትን ትለዋለች ስንታየው። ስለዚህ ሄለን የስንታየው አድናቂ ነች፣ ኮሜዲያን ስንታየው። ጥሩ። ዴይ ሁለት ናቸው እንዴ? አንዱ ልጅ ያሬድና ፍልፍሉን። አዎ፣ ሁለቱን ታደንቃለች። ሁለቱንም ታደንቃቸዋለች። ጥሩ። ብሩክ ባለቤት የማን አድናቂ ነች? ከኮሜዲያን ብዙ ናቸው የምታደንቃቸው፣ ግን ምናልባት አሁን ነጻነት ላይ የበለጠ ትኩረት እያደረገች ነው። ስለዚህ የእሷ ምርጫ ነጻነት ይመስለኛል። ነጻነት። ደስ ይላል። ባሎች በነጻነት እንደዚህ ተጫውተናል። እስቲ ሚስቶች ሲመጡ ምን እንደሚሉ አብረን እንመልከት። እናንተም ፍቅር ውሃ ጠጡልኝ፣ አብራችን ቆዩ። እንዴት ነሽ? ደህና ነኝ። ምን ያህል ጊዜ ሆናችሁ ከቴዲ ጋር ከተጋባችሁ? ሁለት ዓመት። ልጅ ተፈጥሯል? አለ። ምን እየሰራሽ ነው? የድል ስራ። አረ ልጅ ላይ የቆያችሁ? ትንሽ መቆየት ፈልጋል? ትንሽ መቆየት ፈልጋል። ደስ ይላል። ጸግነት ምን ያህል ጊዜ ሆናችሁ ከብሩክ ጋር ከተጋባችሁ? ሶስት ዓመት። ልጅ ተፈጥሯል? አንድ ልጅ። ወንድ ሴት? ሴት ናት። ደስ ይላል። ሄለን ምን ያህል ጊዜ ሆናችሁ ከተጋባችሁ? ሶስት ዓመት። ልጅ አለ? የለን። አይ እንቅልፍ ትታችኋል ማለት ነው። ለማንኛውም አስቡበት። የመጀመሪያው ጥያቄ ናኒ ካንቺ ነው የሚጀምረው። ለባሎች ተመሳሳይ ጥያቄ ነው ያቀረብኩት። ባሎቹ በጣም ደስ በሚል በነፃነት ነው የመለሱልኝ፣ ከእናንተ ደግሞ የበለጠ ነፃነት። እንደው አብራችሁ እየሄዳችሁ አንድ እንደው ቴዲ ቆንጆ ነው ነግሬዋለሁ ቅድም፣ የሆነ መልከ መልካም ወንድ አለፍ ሲል ናኒ ዞር ብላ ብታይ ምን ብለህ ትጠይቃታለህ ብዬ ነው የጠየቅኩት። ምን ብሎ ይጠይቅሻል? ምንም አይለኝ። እንዴት ዞርሽ ስታዩ? ለምን ዞርሽ አይለኝ። ለምን አይልሽ? ምን ነገር አይለኝ። እርግጠኛሽ ናኒ? አዎ። እሺ፣ በተቃራኒ የሆነች ቆንጆ የሆነች ወፈር ያለች ሴት አለፍ ስትል ቴዲ ቢያይ አንቺ ምን ትያለሽ? ምንም አለው። እንዲያውም እኔ ነኝ እይምለው። ተመልከት ትይዋለሽ። የሚያምረው ነገር ያው። እሺ፣ አንቺ ከፈቀድሽለት ታዲያ ስለምን ቴዲ ምንድን ያልክ? የግድ የሆነ ጥያቄ መጠየቅ አለበት አይመስልሽ? ዝም ካለሽ የሆነ ነገር አለ ማለት ነው፣ እንዳታሚው። ለማንኛውም መልሱ ይሄ ነው። ጸጊ ቆንጆ ነኝ ምንም አይልም። እንዴት ነው ምንም የማይለው? እኔ ነኝ የማሳየው ብዙ ጊዜ ቆንጆ ወንድ ሲያልፍ። አይ አይደለም፣ የሚታይ ነገር። አይ ቆይ እሱ ሁለተኛ ጥያቄ ነው። ለብሩክ የጠየቅኩት ጥያቄ የሆነ ቆንጆ መልከ መልካም ወንድ ሲያልፍ ጸገነት ዙራ ብታይ ምን ብለህ ትጠይቃታለህ? ምን ብሎ ይጠይቅሻል? ምንም አይጠይቀኝም። እንዴት ነው ምን ብሎ የማይጠይቀው? እርግጠኛ ነኝ። ይሄ ነገር ጤንነት ነው? እውነት ይመስላችኋል? ብሩክ ምንድን ነው ያልከ? እነሱ እውነት ነው እየተናገሩ ያለ። አንቺስ የሆነች ሴት ዞሮ ቢያይ? አሳየዋለሁ፣ የሚታይ ነገር ካለ። ለምሳሌ እስኪ ከሚታይ ነገር ውስጥ እስኪ የሆነ ነገር ሰርስ። ምንድን ነው የሚታይ? ወንዶች ሊያዩት የሚችል ዳሌ ምናምን ኤልዬ? አቤት። መጣ አንቺ ጋር። ታውቂዋለሽ ወይ ብሎ ይጠይቅሻል። ታውቂዋለሽ ወይ የሚለውን በምን አይነት ድምፅ?
ልጁን ያየሽ ታውቂዋለሽ እንዴ? ምናምን ነገር እንዴ ተለሳልሶ? አይ አይደለም፣ አለቻት የሆነች ነገር አይደል? ቁጣ ምንድን ነው? ይሄን ታውቂዋለሽ እንዴ? ታውቂዋለሽ እንዴ? ለምንድን ነው ዞረሽ ያየሽ? ለምን አይደል? አመሰግናለሁ ሲያሳይልኝ። ለመጨረሻ ጊዜ ባለቤትሽ አበባ የገዛው መቼ ነው? አልገዛም። አይገዛም? አያውቅበትም። ብሩክ ያሳምን። ለምንድን ነው የማይገዛው? እኔ ነኝ የምገዛለት። አንቺ ትገዥለታለሽ፣ እሱ ግን ሞክሮት አያውቅም። ትዝ አይለኝ። ያበሳጫል። ትዝ አይለኝ። እስቲ አስታውሳት ብሩኬ። እስቲ ኢልዬ፣ ለመጨረሻ ጊዜ መቼ ነው ይገዛልሽ? የዛሬ ዓመት ለቫላንታይን። ቫላንታይን አበባ በመለዋወጥ ነው የምታከብሩት? አይ እኛ ባገኘ ነው ነው። ግን የዛሬ ዓመት ገዝቶልኛል። የዛሬ ዓመት ምን አይነት ሰው ነው ባካችሁ? እስቲ መልሶ ረስታት ረስቻት። እስቲ ያሳያት ለቫላንታይን። ልክ ነሽ ናንዬ። ወይ የመጨረሻ ቀን ለቫላንታይን? የቫላንታይን? አዎ ብዙ ጊዜ ይገዛል። የቫላንታይን እንዴ? ሳቅ ላይ እንዴት ነሽ? እያሳየውሽ ነው አይደል? እሺ ከምትወጃቸው ኮሜዲያን ለአንቺ ሳቅ የሚጭሩልሽ ሳቅ የሚፈጥሩልሽ? እንዴ እንዴት ነው? እኔ እንጃ። አሉ ብለሽ አብዝተሽ ጠርተሻቸዋል እኮ ብዙ ናቸው። ስለዚህ አንዱን መጥራት። ነፃነት ወርቅነህ። ነፃነት ወርቅነህ። እኔ ነፃነት እኮ ተዋናይ አክተር ነበር የሚመስለኝ። ኮሜዲያን ያስቀኛል። ስለሚያስቅሽ ለእኔ ምርጥ ተዋናይ ነው። እስቲ ያሳይ። ኮሜዲያን ስንት አየው ነው ያለው ናኒ? ያው የሚያስቅ ነገር ያስቀኛል። እሺ በኮሜዲያን ደረጃ ፍልፍሉ ያስቀኛል። ፍልፍሉ አጥራሽ ራስ ፍልፍሉ። ሌላስ? ያው ነፃነት ብዙ ጊዜ ያዝናናኛል። ያዝናናሻ? እስቲ እንዴ ተፈቀደ ታጊ። እኔ ማላቆ የሚያስቅሽን ኮሜዲያ እና በምንድን ነው የምትስቂው? ብሩክ ነፃነት ያዝናናኝ ይሆናል። ነፃነት ያስቅሻል። ምን አማራጭ አለው? እስቲ ቀና አድርግና ሌላ ነው ያለው ግን እሱ። እሺ ከሚስቶች ጋር እንደዚህ ቆይታ አድርገናል። ሚስቶች ትንሽ ሊዋሹኝ ቢሞክሩ ባሎች ግልጹ መልሰውልኛል። እችን ደቂቃ ግን ከሚስት ጋር በነፃነት ቆያለሁ ብዬ አስባለሁ። በመጀመሪያው ዙር ውድድር ቴዲና ናኒ 10 ነጥብ፣ ብሩክና ጸገነት 5፣ ሄለንና ቴዲ 10 ነጥብ፣ የመጀመሪያው ዙር ማለት ነው። እስቲ ወንዶች ውጭ ሁኑል። ናንዬ፣ ወይ ባለቤትሽ ለመጨረሻ ጊዜ ያነበበው መጽሐፍ ምንድን ነው? ትናንት የመንጃ ፍቃድ አስጠንቶኛል። ከማስታውሰው ብዙ ጊዜ ያነባል እና ትናንት ማታ ግን አንብበናል መንጃ ፍቃድ ትምህርት አስጠንቶኛል። ስለዚህ ይህን ጥያቄ ባቀርብለት ቴዲ ይህንን ይመልሳል ብለሽ ታስቢያለሽ? እንግዲህ ይመስለኛል። እስቲ የማስታወስ ችሎታው እናየዋለን። ጸጌ፣ ባለቤትሽ ንባብ ላይ እንዴት ነው? አሁን እየተማረ ስለሆነ ያው የሚማረውን ትምህርት ነው የሚያነበው። ስለዚህ መጽሐፍ ነው ጥያቄ። ለመጨረሻ ጊዜ ያነበበው መጽሐፍ ምንድን ነው? መጨረሻ ላይ ያነበበው መጽሐፍ ከሆነ የማስታውሰው መንጃ ፍቃድ ነው የተማረው መጨረሻ ላይ። እሺ እሱን ያነበበው ሰው እየተማረ መንጃ ፍቃድ እያወጣ ነው። የመንጃ ፍቃድ መጽሐፍ ጥናት ላይ ናቸው ባሎች። መጨረሻ ያነበበው እሱ ነው ከትምህርት ውጭ ያለ። ጥሩ፣ በመጽሐፍ ደረጃ ስላልኩኝ መጽሐፍ፣ መንጃ ፍቃድ። ሄልዬ፣ ቴዲ ለመጨረሻ ጊዜ ያነበበው መጽሐፍ ምንድን ነው? የጨረሰው ነው ወይስ የጀመረው? አሀ የጀመረ ያቆማል አይደለም? አንብቦ የጨረሰው አለ። አሁን ደግሞ የጀመረው ፍቅር እስከ መቃብር የሚለው። ወደ ሁለተኛው ጥያቄ ጸጊ፣ አንቺ ጋ ነኝ። ባለቤትሽ ቤት ውስጥ ጠፍቶበት ለማግኘት በጣም ብዙ ጊዜ የሚቸገረው እቃ ምንድን ነው? የሚለብሳቸውን ልብሶች። ልብሶቹን ሁሌ ይቸገራል? አሲም ልብስም ምናምን አፈልጊልኝ ይለኛል። አንቺ ፈልገሽ ነው የምትሰጪው? ሄልዬታ፣ ለመጨረሻ ጊዜ ግን ዛሬ ፈለግኩለት ቀበቶ ነው። ሄልዬ፣ አንቺስ? አይ ምንም አልፈልግለት፣ ሁሉንም ያገኛል። ማግኘት ሳይሆን እሱ ፈልጎ ለማግኘት የሚያቅተው እቃ ምንም የለም። ሙች በይ፣ ጠንቃቃ ነው በጣም። ናኒ፣ ወይ ባለቤትሽ ብዙ ጊዜ ፈልጎ የሚያጣው ነገር ምንድን ነው? ብዙ ጊዜ እንዲያውም እኔ ነው ፈልጌ የማጣ። አንቺ ለእኔ ፈልጎ ይሰጠኛል። እሱ ይሰጥሻል? ግን አንዳንዴ ደረሰኝ ይጠፋበት። የምን ደረሰኝ?
በቃ አንዳንድ ነገሮች አሁን የትምህርት ቤትም የምንም አንዳንድ ደረሰኝ እንደሱ ሊጠፋ ይችላል። ስለዚህ አመት እነሱ ደረሰኝ ብዙ ጊዜ ፈልጉ የሚያጣቸው ነገሮች ደረሰኝማ መጥፋት የሌለበት ነገር ነው። እሱን ብዙ ጊዜ ነው ይፈልጉ ያጣ። እሺ፣ ወደ ሶስተኛው ጥያቄ ሄሊየ፣ ከባለቤትሽ ጋር ምግብ ቤት ገብታችሁ በፍጹም ሊያዘው የማይፈልገው የምግብ አይነት ምንድነው? ቲማቲም ቲማቲም ነገሮች ምንም የማይፈልግ አሁን እቺ ቲማቲም ምን ምግብ ቤት አስገባት ይላል። ቤት ከጥሮ መብላት እየተቻለ ምግብ ቤት ገብቶ ማዘዝ የማይፈልገው ነገር ቲማቲም። ጥሩ ናኒ፣ ባለቤትሽ ምግብ ቤት ገብቶ በፍጹም ሊያዘው ሊያየውም የማይፈልገው የምግብ አይነት? ጥቅል ጎመንና ቀይ ስር። ቀይስጣ የሚጠላው ሁለቱን ማየት አይፈልግም። አንዱ ምረጭ ለቴዲ መልስ እንዲመቻ። እሺ፣ ጥቅል ጎመን። ጥቅል ጎመን። ጥሩ ጸጌ፣ ባለቤትሽ ምግብ ቤት ገብቶ ሊያዘው ሊያየውም የማይፈልገው? ሽሮ። ለምን? አይወድም። እንዲሁም ሽሮ እኮ ምግብ ቤት ውስጥ በደንብ ተከሽና የምትሰራ ይመስለኛል። ለምን? እከሌ ሽሮ እከሌ ሽሮ የሚባል ከተማው ላይ የበዛ ሽሮ አሪፍ ምግብ ስለሆነ ነው አይደል? ስለዚህ ሽሮ አይፈልግም። ሽሮ አይፈልግም። ለሽሮ እንዴት ይከፈላል? ጥሩ ነው። ለስጋ ነው መክፈል የሚወጣ። ጥሩ ሽሮ። እስቲ እሱ ሲመጣ የሚለውን ነገር ሽሮን በፍቅር ወዳለሁ ካለ ጉድሽ በላ። አራተኛውን ጥያቄ ቦነሷን ቁጭ ብዬ አልጠይቃችሁ። ከባድ ጥያቄ ነው። ነጥብ የሚያስገኝ የብር ሽልማት የሚያስገኝ 25 ነጥብ የሚያስገኝ የቦነስ ጥያቄ ከማን ነው ጀምረው? ማን ጋር ነው? ጸጌ ነቃ፣ ያንቺ ጋር ነኝ። የትኛው ዘፈን ባለቤትሽን ይገልጸዋል? ያስቴር አወቀ። ምንም ሚለ ጠይም ቴዲ ጠይም ነው እንዴ? አይደለም። እሺ፣ ስሙን እያነሳው የማጫወት ማንጎራጎር ትችያለሽ? አልችልም። እሙች በይ። በግጥም በግጥም ልሞክር። ስሙን እያነሳው የማጫወታችሁ የሚለውን ይገልጽልኛል ብዬ አስባለሁ። ጸጌ፣ የአስቴር አወቀ ሙዚቃ ነው። የሰርጋችንም ዕለት እሱን ነው የጋበዝኩት። አንቺ ጋበዝኩለት? ማይክ ይዘሽ ምናምን ዘፈንሽለት? አዎ። እንዴት ብለሽ? ለዲጄ አገዘኝ። ዲጄ አገዘሽ ከጀርባ? እንዴት አልሽ? እስቲ ንገሪ። የሰርግሽን ቀን አሰብ ተረታውለት ወጣት ይኸውላችሁ እያልኩ እጄን ከፍ አደረኩ። ነገርሻት? እሱም እንዲህ እንዲህ እያለ ኮራ ኮራ አለ። እውነት ነው የተረታውለት? እሱ ይገልጸኛል፣ ይገልጸለታል። አስቴር አወቀ የተረታውለት። ወይኔ ድምጽ ቢኖረው ይሞክርልሽ ነበር። ቆንጆ ሙዚቃ ነው የመረጥሽው። ሌላ ካለ ግን እዛው ትጠይቂዋለሽ። ሄሊዬ፣ ማሰቢያ ጊዜ አግኝተሻል። አዎ። ስለዚህ መልሱ ምን ይሆናል? የአስቴር አወቀ ነው። ወይኔ አስቴር የሁሉንም ባሎች ትገልጻለች ማለት ነው። እስቲ ባሎች ሲመጡ ምን ይሉ ይሆን? አብረን እንመልከት። እርሶም ይምጡ፣ ይመዝገቡ፣ ይወዳደሩ። በነፃነት ስለ ፍቅራችን እናውራ፣ እንተዋወቃለን ወይ እንባባል። ከፍታ ቆይታ በኋላ እንገናኝ። የመጀመሪያው ጥያቄ ለአንተ ነው። ባለቤትሽ ለመጨረሻ ጊዜ ያነበበው መጽሐፍ ምንድን ነው ብዬ ነው የጠየኳት። ለመጨረሻ ጊዜ ያነበብከው መጽሐፍ ምንድን ነው? የዳንኤል ክብረት። የዳንኤል ክብረት። የዳንኤል ክብረት የሰርቆ አደሮች ስብሰባ። ለመጨረሻ ጊዜ ያነበብከው? ማስታወስ። አንድ እድል ስተ የማለዳ ድባብ የመውቀቱ ስዩም የማለዳ። ለመጨረሻ ጊዜ ያነበብከው መጽሐፍ ናንዬ አሳየ ያነበብ ብሩክ። እኔም መንጃ ፈቃድ ይመስለኛል። ለመጨረሻ ጊዜ ማንን እያስጠና ነው? ለራሱ? አይ የራሴ መንጃ ፈቃድ ላወጣ። አሳይ ውስጥ ደስ ይላል። ቴዲ። አቤት። ለመጨረሻ ጊዜ ያነበብከው መጽሐፍ? መጽሐፍ ነው እንዴ? ሌላ ጥያቄ ታዲያ ምንድን ነው የሚነበበው? ቆይ ከመጽሐፍ ውጭ ምን አለ? ፍቅር እስከ መቃብር አንብቤያለሁ። አንብበሃል? ለመጨረሻ ጊዜ ያነበብከው? እሱ ነው። ሄለን ግን እንደዛ አይደለም ያለችው። መጽሐፍ አልመሰላት? አሳይ። ችግር የለው። ፍቅር እስከ መቃብር። ሁለተኛ ጥያቄ ብሩክ፣ ባለቤትሽ ብዙ ጊዜ ጠፍቶበት የሚቸገረው ነገር ምንድን ነው? ልብስና ጫማ ይመስለኛል። ልብስና ጫማ። እና ማን ነው የሚያለብስህ? እሷ ነች። እሷ ሁሌ ፈልጋ። እሷ ግን ያንን አይደለም ያለችው። ከዛ ውጭ ሊሆን አይችልም። ይጠፋ መቼ ምግሪ አይጠፋኝ በላይ ምንድን ያልሽ? ጸጌ ለማሳየት ቸኩለሻል። ልብስ ቴዲ። አቤት። ተመሳሳይ ጥያቄ ነው። ቤት ውስጥ እንደዚህ አይጠፋብኝ። ምንም ይጠፋብህ ነገር የለም? አዎ፣ ማለት ቤታችን ጠባብ ስለሆነች ዞር እስቲ እዛው ነው። ዞር እስቲ እዛው ነው። ና ስትለው ይመጣል ነው። በቃ እዛው ነው። በቃ ብድግ ብድግ ነው። አመሰግናለሁ ቴዲ። ያንቺ ባለቤት ስሜ ነበር ነገር ማሳየ ደስ ይላል። ቴዲ፣ ጥሩ ማሰቢያ ጊዜ አግኝተሃል። ሪሞት ሪሞት ብዙ ጊዜ ይጠፋል።
ምን የት ውስጥ ይገባ ነው? እይ ሶፋ እንትን ውስጥ ያ እዚህ ይገባ ነው ይደበቅ ራስ ምናምን ነው ያ ሪሞት ካል ሌላ ነገር አይጠፋ ሪሞት አንድ ድልስ አይ ኖ ኖ ኖ ምንም ማለት ነው በቃ አሳየው መልሱን አሳየው እኔ እንድናወራበት ብዬ ነበር ሶስተኛው ጥያቄ ቴዲ እንደው ምግብ ቤት ገብተ ለማዘዝም ለማየት በቃ ማዘዝ ማትፈልገው የምግብ አይነት ብዛት ቀይውጥ ነገር ምግብ ቤት ውስጥ ሆቴል ውስጥ አይመቸኝምና አላዝም አታዝም አቤት ያለችውን ብትሰማ ቴዲ ያለችውን ብትሰማ ምን የጫማና የኮፍያ ያክል ርቀት አለው እናት ያሳይ አጥቶት ይዋት ቴዲ ጥቅል ጎመን ቀይስር ማሉዳቸው ምግቦች ለምን ኪሳራ ይመስላል እነሱ ማለት ቃሉዳቸው ምን እንጃ አይመቹም ቤቱም ውስጥ እነዚህን በታምር ኢቭን አዘን ራሱ በየአይነት ለሷ ገፍቻላት ምናምን ወደዛ ትለዋለች ለሷን ምገፋላት እሷ ግን ትወዳለች እሷ ትበላለች ቴዲ እንግዲህ ይቅር በለኝ አላለችልህ ደሞ ምን ብላ ይሆን ብሩክ ወይ ሽሮ ሽሮ ለምን እዚህ ከተማ ላይ ተስፋፉት ሽሮ ቤቶች ቢሰሙ ይገለዋል ሽሮ እኮ ምርጥ ምግብ ቤት ምግብ ነው እንጃውጪ አዝዬ በልቼ አላውቅም ውጪ ነው እንጂ ቤት ግን ትበላለህ አልፎ አልፎ ይሰራል ግን በፍቅር አይደለም እስቲ ያሳዩ ሽሮ ውሃ ጎንጨት ትበል ጉድላችሁ ቦነስ ላይ ስለደረስን አቅም እንዲሰጠን እስቲ ውጤታችሁን ላሳውቅና ወደ ቦነስ ጥያቄ ቴዲና ናኒ 20 ብሩክና ጸገነት 35 ቴዲና ሄለን 30 ቦነስ ላይ ደርሰናል እነ ቴዲ አይዟችሁ ቦነስ 25 ከመጣ ገልብጣችሁ ቁጭ ትላላችሁ ሁሉ ነው ባለቤትሽን የትኛው ሙዚቃ ወይም የማን ሙዚቃ ይገልጻው አለው ጥያቄ ያስቴር አወቀ ሙዚቃ ምን የሚለው ስሙን እየጠራው ስሙን እየጠራው መርጣላለች ተረጋጋሚ እሷ ግን ያለችው የማንን ዘፈን ነው አታስፈራራኝ ምናምን እሱ ነው ታስፈራራታለህ እንዴ ብዙ ጊዜ ቴዲ ያንን የመረጣችሁ ግን ይደንቃል ብሩክ ወይ ያስቴር አወቀ ይመስለኛል ምን የሚለው አሌክሳንደር ወንጂ ባኒ ሙሉ ያለ ይመስለኛል ጠይም ዘለግ ያለ ጠይም ዘለግ ያለ ስንት ሜትር ነው ጠይም ዘለግ ያለ እኮ ጠይም ነው ያስ አይደለ አሳዩ እንዴት ትረሳዋለ የሙዚቃ እንዴት ይረሳል የተረታውለት ብላ ዘፍናል ቴዲዬ ጠንቀቅ በል አሻሚ ነው እንግዲህ ሚስቶች ብዙ ሙዚቃ ይጋብዛሉ ማለት ነው ለዛ ነው እንግዲህ ያው ያስቴር ዘሆል ሙሉን ነው በቃ ቤት ውስጥ አይጠፋ አፍቅር ሲዘን ምን ወደው መጀመሪያ ያብጣችን ያስቴር ሙዚቃ ብዛት የጠይም ዘለግ ያለ ሱፍ ገበርድ ለብሶ ማለት እነዚህ እንትኖቹ ዘፈኖቹ በብዛት መደጋግማቸው እነሱን ዘፈኖች ነው የትኛውን ይሆናል ብላስ መቼም ጠይም ዘለግ ያለ ቴዲ ላንተም አይሆንም አይሆንም አጭር ስለሆነ አጭር ስለሆነ ግድ የለም በእናት 25 25 የተረተውለት ሙሉ ዘፈን ታልኛ ከተረተው የተረተውለት እንግዲህ ስኮን እንጂ ዘሆል ያስቴርን እንደዚህ ነው ተብሎ አትልም ያስቴርነች ምርጫ ግን የተረተውለት ብዬ አሁን ያው እናንቺ ቢያረግን ቶሎ ለመገላገል እንደዚህ ያረጋል ምን እንደያችሁ ይገርማ የዛሬው ውድድር ይሄን ይመስል ነበር አዝናኝ ነፃ ግልጽ የሆነ ውድድር እርሶም ይምጡና እየሳቅ እንተዋወቃለን ወይ ንባባል ውጤት ላሳወቅ 45 ነጥብ ቴዲና ናኒ ብሩክና ጸገነት መልሳችሁታል የዘፈን እኛ ዘፈን ነው እንጂ ምናቀው ዘፈን እርሱን ስለማናቀና ስለዚህ ስተት አይሆንም ግን ጥያቄ ነውና ጠይም ዘለግ ያለ ያኛው ሙዚቃ ይለያያል 35 ነጥብ አግኝታችኋል ቴዲና ሄለን የዚህ ዙር አሸናፊ 55 ነጥብ በማግኘት ይሄን ዙር አሸንፋችኋል ስለመጣችሁ በጣም አመሰግናለሁ የዛሬ ሽልማታችን የብር ሽልማት ነው 5000 ብር ሽልማት እዚህ ዙር 5000 ብር ሄሊየ ይሄን ብር ይዘሽ ወደ ቤት እንዳትገቢ የሆነ ስጦታሽ እንድታስገዢ እንጂ ወደ ቤት 5000 ብር ቤት አይገባም ወይ ለማለሽ ወይ ላንቺ ስጦታ ማስገዛት ነው ይምጡርሶ እንዲዘና ያልን የሳቅ እንተዋወቃለን ወይ ንባባል ቸርን ሰምተን